የ2000 ዓመተ ምህረት እትም ያማርኛ መጽሐፍ ቅዱስ መከለስና መበረዝ መሰረዝና መደለዝ ንቅለ ተከላው ማለት ነው ያመጣው ውጤት ምንድነው ይሄን አደረገች አይደለ ያመጣው ውጤት ምንድነው ሪዛልቱ ምንድነው ንቅለ ተከላውን ትራንስፕላንቴሽኑን ያዘዙና ያከናወኑ ሰዎች ምኞታቸው ተሳክቶላቸዋል ለዚህ ነው በ2000 ዓመተ ምህረት እልል ሲባል የነበረው ማለት ነው ታስታውሳላችሁ አይደለም ምርቃቱ ምኑ አድቨርታይዚንጉ ምኑ አሁንም እንደ ተሳካላቸው አድርገው ቆጥረዋል ምኞታቸው ምክንያቱም እንዲህ ይላል መግቢያው ላይ በግዙ መሰረትነት ከዕብራይስጡና ከሰባ ሊቃናቱ ጋር በማስተያየት ለመተርጎም ምቹ ጊዜ ቤተክርስቲያን ተጠብቅ ነበር ይላል ምን ለማድረግ ለመተርጎም ምኞታችንም ጸሎታችንም ነበር ይላል መቅድሙ ላይ ስለዚህ አሁን ይሄ ምኞት ይሄ ጸሎት ምን ሆነላችኋል ማለት ነው ተሳክቷል ምንድነው የተሳካው መጽሐፍ ቅዱሱን ከአዋልድ መጽሐፍት አስተምሮ ጋር የማስማማቱ ስራ ተከናውኗል በዚህ መጽሐፍ ሁለተኛ በቤተ ክርስቲያኗ ውስጥ የሚነሱ ይህ መጽሐፍ ቅዱሳዊ አስተምሮችና መንፈሳዊ ልምምዶች ይወገዱ የሚባሉ ጥያቄዎች እንዳይነሱ አድርጓል በምን ፋውንዴሽን ላይ በምን መሰረት ላይ ይናገራል ይሄን መሰረት ለማግኘት ይሄ መጽሐፍ ቅዱስ ምን መሆን አለበት መወገድ አለበት አይቻል ሶስተኛ የሐዳስያንን አገልግሎት አፋቸው ሞልተው መናፍቃን ናቸው ብለው ለመፈረጅ በር ከፍቶላቸዋል እየገባችሁ ነው ማለት አይደለ የኛ መጽሐፍ እንዴ ነው የሚለው እነዚህ መናፍ የመናፍቃን መጽሐፍ ነው የኛ ይሄ ነው አራተኛ በቤተ ክርስቲያን ውስጥ ላሉ ልዩ ወንጌል ሰባኪያን ትምህርታቸው ህጋዊ መሰረት ህጋዊ ዋስትና እንዲያገኝ አድርጓል እና ኢየሱስ ያድናል አይባልም አሁን ባላል እንዴ እኔ ሰምቻለሁ በጆሮዬ ኢየሱስ ያድናል አይባልም ኢየሱስ ጌታ ነው አይባልም ብለው አፋቸውን ከፍተው እንዲናገሩ በር ከፍቷል ያለ ድንግል ማርያም አማላጅነት ዓለሙ ሁሉ አይድንም ብዙ ነው ቆተቱ ብዙ ነው በዓለም ላይ ታይቶ የማይታወቅ ኑፋቂዎች ናቸው በቤተክርስቲያናችን ውስጥ የሆነ ያለው የኢየሱስ ክርስቶስ ሥጋ ከድንግል ማርያም የነሳው ስለሆነ ክርስቶስ በመስቀል ላይ ያፈሰሰው ክቡር ደም የማርያም ነው ማርያም አዳኝ ናት እንዴት ያሳፍራል እና በስራ እንጂ የሚጸደቀው በእምነት ብቻ አይደለም የሚሉ ትምህርቶች በስፋት እንዲነገሩ በር ከፍቷል አምስተኛ ምእመናን ከእግዚአብሔር ጋር ቀጥታ እንዳይገናኙ የክርስቶስን መካከለኛነት በፍጡራን አማላጆች እንዲተካ በማድረግ ክብረ ቅዱሳን አማላጅነት ለመሳሰለው ትምህርታቸው እንዲስማማ አድርገዋል። ስድስተኛ ለዘመናት እኛና እነርሱ አንድ አይደለም የሚል ነገር አለ አይደል? እነማን ሌሎቹ እኛ የተለየን የሚል ትምህርት አለ። ለዘመናት እኛና እነርሱ አንድ አይደለንም ኦርቶዶክስ የተለየች ናት እያሉ ሌሎች አብያተ ክርስቲያናትን ማግለላቸው ህጋዊ ዕውቅና እንዲኖረው አድርገዋል። ህጋዊ ዕውቅና አለው አሁን ኦርቶዶክስ ምንድን ናት? የተለየች ናት። መጽሐፏም ምን ያለ ነው? ስርዓቷም እኔ እንጃ መንግስተ ሰማያትም የእሷ የተለየ ነው ኢየሱስም የተለየ ነው ለሷ የተለየው ኢየሱስ ነው። ስለዚህ አሁን ስለ አንዱ ስለ ኢየሱስ የሚናገረው ስለ እግዚአብሔር የሚናገረው ስለ መንግስተ ሰማያት የሚናገረው ስለ እውነት የሚናገረው የእግዚአብሔርን ቃል በመሰረዝ እሷ የምትለውን አይነት ኢየሱስ እሷ የምትለውን አይነት መጽሐፍ ቅዱስ እሷ የምትለውን አይነት ጽድቅ የሚናገር መጽሐፍ ቅዱስ በማሳተሟ ይሄ የኛ ነው ይሄ የናንተ ነው በሚል ከአብያተ ክርስቲያናት ጋር ምን አርጋለች ማለት ነው
ልዩነት ፈጥራለች። መጀመሪያ መግቢያ ላይ እንደነገርኳችሁ አባያተ ክርስቲያናትን ያለምን አባያተ ክርስቲያናት አንድ የሚያረጋቸው መጽሐፍ ቅዱስ ኢየሱስ ክርስቶስ ነው አይደል? መንፈስ ቅዱስ አንድ መሆኑ የቤተ ክርስቲያን አንድነት አዳኙ አንድ መሆኑ ሌላው ሰባተኛው ቤተ ክርስቲያን የ1980ዎቹን በማጥፋቷ ያሁኑን ትውልድ ብቻ ሳይሆን ቃሉን አንብቦ ወደ ክርስቶስ እንዳይመጣ የቀጣዩን ትውልድ ጣፈንታ እንዲጨልም በማድረግ ተጻጽተውን ሳይ እንዳይገቡ አድርጋለች። በቃ የሚከተለው ትውልድ እውነቴን ነው የምላችሁ ትናንት የተጻፉ ድርሳናትና ገድላት ናቸው ዛሬ የሚያውቁን አይደል? ያን ጊዜ እንደ ተራ አንድ ደብተራ ተነስተው ቃጅቶ ይጻፈው መጽሐፍ ዛሬ ምን ያረጋናል? ሪፈረንሱን ያስቸግረናል አይደል? ዛሬ በቅዱስ ሲኖዶስና በሊቃውንት የተጻፈው መጽሐፍ ቅዱስ ተብሎ የተጻፈው የመጽሐፍ ለሚከተለው ጄኔሬሽን እኛ ዛሬ ለዚህ ነገር ዋጋ ካልከፈልንና በዚህ ነገር ላይ አቋም ማንወስድ ከሆነ ይሄ ትውልድና የሚቀጥለው ትውልድ ይጠፋል። ዋና መጽሐፉ ነው ይከተላል። ስለዚህ ችግሩ ውጤት አግኝቷል ማለት እኮ ነው አይደል? ግባቸው ተሳክቷል 100% ሆኖላቸዋል።